مسئيدة فلاغو تشمندن مكنيات عمت علشانو اندي تمليشي فلقالو بزيز بفيت كتلان تك انجمرو عوتن يزرقفشو يتناقرشو يسدفشو لشان عاي تشوالو اني ايه قداي كتكستة اسكزاري درس فيتي اللي هيفاننا عبك اللي شنو سيدك فاتي كرمكوت اهون ازي متاشنا دقمو تراش أهوني ما بكلش كارا ورتشلكو يوني فيغاس مساس هاي بلا إرهات قاية درسو كقرسي جمرو مساس هاي بلا إسواني زو إيتان كراتتة إرهات قاية درسو أبكلش يوني فيغاس بني لاي بلتك حصر طول بلانا قرأي نعلاج بلش دمو إزي بيت لاي أبكلش إن لمنو متوانا جريو من اللي كجر بابا كل عندنا يوني عندنا قر للمني كيزو أهوني اللي باتن لنقراتشو زاري بسرانو سرا اغزيابير سردان كلتو يفردي بيت مزجب لما قوم تسمانتوال اني سوال يفدك ليلى مدبات ليلى انت ليلني مساو شتامنات نور اني تاوقت اني ماتي مهونين اندي تاوقكنو انت كو سلا بقلي ستواشكو نو اني وشات انت تنات يتناقشو ستكاتاتش نبر سلا بقي ستناجري انت نبر وشات سلوكا بيتي شافتي لتلك هنا غريالو يالكو كو نو اللي ميالك وشاتام አዎ የጅቡቲ ቁጥሩ አይደለም እኔ ጋር ያለው የኢትዮጵያ ቁጥር ነው ጅቡቲ መስመር ሆኜ ነው ማወራሽ ነው ያለኝ ራሱ በነገረኝ እኮ ነው ጅቡቲ ምን እንደሆነ የለውም ቁጥር ያለው የኤልሞ ነው ብቻ ነው የሚሰራው ዮኒ የኢትዮጵያ ስልክ ተናገር ይበላል እሺ ሰባራት መጨረሻው ያልኩት ነው ሰባራት መጨረሻው سوارات የዚህ ሴት ጉድ ዛሬ ተጋለጠ ስለዚህ ሴት ጉድ ዛሬ አለ እንዴ የምሰማው ቲክቶክ ስሟ መሲ ብሪጅቶን የምትባል ሴት እኔ እኮ ብዙ ሰዎች በውስጥ መስመር ቪዲዮ ይልኩልኛል ፎቶ ይልኩልኛል ስለሷ ያወሩልኛል እኔ አላቃትም ነበር ማለት ነው ሁላችንም እኮ እዚህ ሶሻል ሚዲያ ላይ እንደምናያት እዚህ ጋር ስትገባ እዛ ጋር ስትገባ ሐሳቧን ስትሰጥ ምናምን እንደምናቃት ለካ የማናቀው ብዙ ታሪክ አላት እባካችሁ ይሄን ቪዲዮ ሪፖስት ሼር ያረጋችሁ ለሁሉም ሰዎች አድርሱት السنة على ركشو مسوان أرجشاتها فتاوي عدل ليش يو يسون أيوني أنا أبغى إلش ريكارد ما أدري أنا يانا جرفة ما أبغى إلش ريكارد ولا لا ريكارد من مثال نجار يا الركوت نجار إلنا السنة ريكارد دام تقول يا في يانا السنة من على ركشو تك أبغى إلش تك أبغى كأني لما السنة على ركشو يا دوال كلاتن كوسون سوستين أو بكت تانو سون ميورو أردت يالشينو أردت نعم يا هونو كونام بكت دم كونو يوني إيش جن السون أردت ستدوي أنتم ريكارد ساتارجي كلا ساجي سون ريكارد تارجي لا لا مور مارو كسوغارنا كسوغارنا إن دزي تكرار بيكوالا ورو يلي أبي تم جاب تشي بيا تالو إنجي السوت غراويس لونه لسوا الدنيا السوا أمارا سلونه أنتي ليش متعمل السوا يانه جاهل ያንኩ ኩሬ ትግራዋይ ስለሆንኩ ነው አላለም እኮ እኔ ተጋሩ ስለሆንኩ ነው አላለም ልጁ
ሁለቱ በጣም ይዋደዳሉ ሁለቱ በጣም ነው የሚፋቀሩት ነገ ሌላ ሰው ሌላ ጻን ልጅ ወልዳ ካላሳየችው ምን አለ ትላላችሁ እናንተ ዳር ተከራላችሁ ስትል ነበር ከዛ ደግሞ ተመለሰች አብቄልም ውሸታላት እሱም ውሸታም ነው መባል ተጀመረ እሷንም ውሸታም ከመአለት በላይ ወንጀል ምንም ነገር የለም ውሸት እኮ ወንጀል ነው አይደል እንዴ ባለ ህግ አለ እዚህ ጋር ውሸት ወንጀል ረሻ ላይ ግን ተብጣልሽ እንዴት ቢጥ ከዮኒ ጋር አጣላሽያት ዮኒ ፖለቲካ ሰራ በኔ ላይ ብላለች ብለሽ እስከት እንደሄደ ታቀያለሽ ግን 10400 ሰው አለኩ እስከ አዳነች እኮ ነው ይደረስሽ አዳነች ጋር እንድትጣላረክሽ የዚችን ሴትዮዋን ኢምቧን ከሜዳ አንስታ ቤቷን ሰጣ ጠባቂ መድባ እያንዳንዷ ነገር ይያረገቻት ያለች አዳነችም ጭምር ጋር እንድትጣላረክሻት የመጀመሪያው ሪከርድ እንዲታረግ ያልፈቀደችሽ ሲቀጥል ያረክሽውን እዚ ሚዲያ አውጥተሽ እንዲ አደባባይ ምስጢር እንዲታረጊ መሽፈቀደችሽ በዚህ ባረክሽው ድርጊት ላይ ይቺን ሴት እየጠቀምሻት ነው እየጎዳሽ ነው አንዲን ስራ ከሰራን ውጤቱን ማየት አለብን እሺውን 10500 ሰው ተቀምጦ አንቺ ይሄን ቮይስ አውጥተሽ ቢታሰምን ለሴትዮዋ ኪሳራ ነው ይዘን ምን ሄደው ጥቅም ነው ይዘን ምን ሄደው የልጁን ጥያቄ አልመለስክም በዚህ አጋጣሚ በኢትዮጵያ ህግ ነው ወይስ አይደለም ነሲ እንደ ህግ የተጻፈ ህግ ወንጀል ከመሆኑ ባለፈ በሞራል ህግም ልክ አይደለም ህግ ስለዚህ ወንጀል ማድረግ አልነበረብሽ ኖ ኖ ወንጀል ነው ወይ ነው ያልኩ ያለው የሰውን ልጅ የሪከርድ without their consent ሪካርድ ከተደረገ ወንጀል ነው ወይስ አይደለም በኢትዮጵያ ህገ መንግስት የታወቀ እኮ ነው ዮኒ ብያለሁ እኮ ሌላው ዮኒ ቀደም ስክሪንሾቱን ካነበባችሁት በደንብ ምን ይላል መሰላችሁ አብቄልሽ እባክሽ አንሺልኝ አትፊልኝ ይላል ኖ አቡካ ተሳሳተ እሱ ስልክ ያብቀልሽ አይደለም ታጥፋ ከስልኳ ላይ ስልኩ ያብቀልሽ አይደለም ኖ ስልኳ ሪካርዱ ላይ የጻፈችላት ስክሪንሾት ላይ የሚለው ስክሪንሾት አድርጌዋለሁ እሱ አስተሳሰይና ታጥፋላት ያብቀለሽን ምክንያቱም እሷ አልፈቀደች ውጪ ባልና ሚስት አትለይ ውጪ በተወሰነ መልኩ ከአቡካ ጋር ስማማለሁ እባክሽ እንግዲህ እሷ ሪከርድ እንዳታረጋት አረብላለች አታርግኝ አትፊው ካለች እሷ አልፈለገችም ማለት ያልፈለገችውን ነገር ሪከርድ አድርጎ እንዲብላለች ማለት ያስጠይቃል በወንጀልም ያስከስሳል ስለዚህ ማድረጉ ትክክል አይደለም በመጀመሪያ እኔ አሁንም ደግሜ የምጠይቀው አወት ሪከርድ ሳይደረግ አብቄል ብቻ ለምን ሪከርድ ተደረገች አራቴ ሲወራ አወት አራቴ እና ኪሚሊያ ልንገር እና ኪሚሊያ አስምለነዋል የለም አላወራችኝም ካን ሚስቴ ጋር ስታወራ ግን ቁጭ ብዬ አዳምጣት ነበር ኖርማሊ አሁን አንተ ከባለቤት ጋር ሆነ እኔ እናንተ ኦ አቡካ ደውላል ሰላም ሰላም ይያለሽ ነው ምናም የምትለው ነገሩን ማወሳሰብ ወደ ብሄር መቀየር የፈለገችው እሷ ነች ዮኒ አንድ ነገር ብቻ ተናግረል ይውረድ ፍቀድልኝ አንድ ነገር ብቻ በመድኃኒዓለም ሄቨንን የምትወዷት ከሆነ ለሄቨን እዚህ ቤት ያላችሁ 11000 ሰው ለሄቨን የምታዝኑ ከሆነ ያበቀለሽንና ያወቲን ጉዳይ ውጡ
مسيم كلاتشو بقى النسو تسمعهم طوال يفرد بيت مسجب لمسجاتهم يلي جاتشون دم فيتي لما موجد لما تأيك قداتشون ببيت كريستيان يبن يقابي تشا قداتشون كمر ببيت كريستيان الرجال لما تأيت يبيت كريستيان أباتوش كملوت لالموتات بلي جاتشو دم ملو لالمن نكاكات وطوال إنان تلمن ببيتاتشو بيوتاتشو وست كتشالاتشو مسيب بفترش تلانتنا متدرقو زهارة يملك هذا اللم ملوسو كسووچو ህይወት ይውጣ ስለ ሄቨን እንጭውላችኋለሁ እግዚአብሔር ሰላማችሁን ይስጥ ዮኒዬ ወዳለሁ